ሰላም ሰላም ውድ የዩቲዩብ ተመልካቾቻችን፣ በዛሬው ዕለት ይዤላችሁ የቀረብኩት በአስገራሚ ሁኔታ ከብዙ ሪሰርቾች በኋላ ለእናንተ ብዬ ይዤላችሁ የቀረብኩት እንዴት ኢትዮጵያ ውስጥ እንዳለን የራሳችን ገንዘብ ያለ ብዙ ስራ ያለ ብዙ ድካም ይዤላችሁ ቀርብ ያለው ማለት ነው። ይሄም ምንድነው ቤታችን ውስጥ እንዳለን በምንጠቀማቸው ሶሻል ሚዲያ ገንዘብ መስራት እንችላለን ነው። እሱን ነው ይዤላችሁ የቀረብኩት። ይህንን የሶሻል ሚዲያ እንዴት ገንዘብ መስራት እንችላለን የሚለውም ማለትም በፌስቡክ፣ በቴሌግራም፣ በትዊተር ገጾቻችን ወይም ደግሞ በኢንስታግራም ላይ በማንኛውም የሶሻል ሚዲያዎቻችን ላይ በመጠቀም ይህንን ገንዘብ መስራት እንችላለን ነው ዛሬ ይዤላችሁ የቀረብኩት። ይህም እንዴት ነው ሊሆን የሚችለው ብላችሁ መጠየቃችሁ አይቀርም። ስለዚህ ከመጠየቃችሁ በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁ ቪዲዮችን እዩትና ከተመቻችሁ ላይክ አድርጉ፣ ካልተመቻችሁም ላይክ አድርጋችሁ ኮሜንት ላይ ጥያቄዎቻችሁን አስቀምጡ። ጥያቄዎቻችሁን በቪዲዮ መልሳለሁ፣ ካልሆነም ደግሞ በኢንቦክስ ለእያንዳንዳችሁ ስለምመልስ ኢንቦክስ ማድረግ ትችላላችሁ። አሁን ወደ ቪዲዮ ይፋል። ስለዚህ አሁን ወደ ቪዲያችን ተመልሰናል። በዚህ ቪዲዮ ምንድነው ይዤላችሁ የቀረብኩት ከዚህ በፊት በለቀኩላችሁ ቪዲዮ እንዴት ቤት ውስጥ ገንዘብ መስራት እንችላለን የሚል ነው እና ያም ታይፕ በማድረግ ነበረ። ያንን ቪዲዮ ማግኘት ከፈለጋችሁ በታይፒንግ ብቻ ገንዘብ መስራት ከፈለጋችሁ እዚህ ኢንድ ስክሪን ላይ አስቀምጥላችኋለሁ ማለት ነው። ወደዛ ቪዲዮ ሄዳችሁ መመልከት ትችላላችሁ። በዛሬ ዕለት ግን ይዤላችሁ የቀረብኩት ለሶሻል ሚዲያ ተጠቃሚዎች ነው። ፌስቡክ አካውንት አለህ ወይ? ቴሌግራምስ፣ ትዊተር፣ ኢንስታግራም፣ እነዚህ ሁሉ ካሏችሁ በጣም ብዙ እድል አላችሁ ማለት ነው ገንዘብ የመስራት። ምክንያቱም እስከ ዛሬ አብዛኞቻችን ኢትዮጵያ ላይ እንደምናውቀው ቻት ለማድረግ ብቻ እንዲሁም የተወሰኑ ኢንፎርሜሽኖችን ለመስማት ነው። ዛሬ ግን ይዤላችሁ የቀረብኩት በዚህ ቪዲዮ እንዴት ገንዘብ መስራት እንችላለን የሚለው ነው ይዤላችሁ የቀረብኩት። ይህንን ቪዲዮ ከብዙ ሪሰርቾች በኋላ አምጥቼዋለሁ ማለት ነው። ስለዚህ አሁን ወደ ቪዲዮ እናልፋለን። ቀጥታ ለዚህ ለኢትዮጵያ ተብሎ የተዘጋጀ ፕላትፎርም ሳይሆን ያለው አብዛኞቻችን ያው እንደምናውቀው ኢትዮጵያ ላይ በኢትዮጵያ የመክፈያ መንገድ ብዙም ስለሌለ ለኢትዮጵያ ማርኬቲንግ ኦንላይን ማርኬቲንግ ሲስተም ወይም ደግሞ ኦንላይን ጆቦችን በቀላሉ ማግኘት አንችልም። ስለዚህ ዛሬ ግን እንዴት ለእናንተ እኛ ኢትዮጵያ ውስጥ ሆነን መስራት እንችላለን የሚለውን እኔ የተጠቀምኩትን ለእናንተ አካፍላችኋለሁ ማለት ነው። ስለዚህ ዛሬ ምንድነው የምናደርገው? መጀመሪያ ፔነር አካውንት ያስፈልገናል። ፔነር አካውንት የሌላችሁ ሰዎች ካላችሁ ኮሜንት ላይ አስቀምጡልኝ። ስለዚህ የብዙዎች ጥያቄ ከሆነ ቪዲዮ ሰራላችኋለሁ። ፔነር አካውንት መክፈት ቀላል ነው። የባንክ አካውንት ካላችሁ በቂ ነው፣ ኢትዮጵያ ላይ መክፈት ይቻላል። ስለዚህ ያ ፔነር አካውንት በዓለም አቀፍ ይሰራል። ይህንን ለምን እንደምጠቀመው በኋላ ላይ እነግራችኋለሁ። ስለዚህ አሁን ወደ ብሮዘራችን እናልፋለን። ስለዚህ አሁን ወደ ብሮዘራችን ተመልሰናል። እዚህ ጋር ሰርች እናደርጋለን። እዚህ ጋር ምንድን ነው ክሊክ ባንክ እናደርጋለን። ክሊክ ባንክ እዚህ ጋር መጥቶልናል። ሰርች ስናደርግ የመጣለንን ቀጥታ መጀመሪያ ግን እኔ መጀመሪያ እዚህ ጋር ይሄንን ከመክፈታችሁ በፊት ይሄንን ሳይት ቀጥታ የቪፒኤን መጠቀም አለባችሁ ማለት ነው። እኔ የኦላ ኤክስቴንሽን የክሮም ኤክስቴንሽን ስላለኝ እሷን ቀጥታ አበራለሁ። ለእናንተ በኮምፒውተር የምትጠቀሙ ከሆነ ይህንን ኤክስቴንሽኑን መጫን ለእናንተ ይቀላችኋል። ሊንኩን አስቀምጥላችኋለሁ የሆላን። ካልሆነ ግን ሞባይል ምናምን የምትጠቀሙ ከሆነ ቪፒኤን መጠቀም ትችላላችሁ። የተለያዩ ቪፒኤኖች አሉ። እነሱንም ሊንካቸውን ዲስክሪፕሽን ላይ ያስቀምጥላችኋለሁ። ከዛ ያንን ዩናይትድ ስቴትስ ብታደርጉት ይመረጣል፣ አሁን ለማሳያችሁ ነገር ማለት ነው። ስለዚህ ክሊክ ባንክ ቀጥታ ትገባላችሁ። ከገባችሁ በኋላ ልክ እንደዚህ ይመጣላችኋል ማለት ነው። በዚህ ሳይት ላይ ምንድነው አፊሌት ማርኬቲንግ ነው ማለት ሶሻል ሚዲያዎቻችንን አላግባብ ለሆነ ነገር ከምንጠቀማቸው
ወይም ደግሞ ኒውስም ልናነብ እንችላለን ምናምን። ብቻ የተለያየ ነገር አክቲቪቲ ስናከናወን ወይም ከሰዎች ጋር በምናረበት ጊዜ ቢዝነስ እየሰራ ማድረግ እንችላለን ብዬ ያሰብኩት እና ይህንን ይሄ የተዘጋጀው ይሄ ዌብሳይት ለኢትዮጵያ ፕላትፎርም አይሰራም። ነገር ግን አደንግጡ፣ ይሄንን ስላችሁ ቪዲዮን እንግዲህ ምላርጋ ያለው ብላችሁ እንዳዘጉት። ይሄንን ቪዲዮ ያዘጋጀውላችሁ ለኢትዮጵያ እንዴት እንዲሆን አድርገን መጠቀም እንችላለን የሚለውን ይዤላችሁ የቀረብኩት ማለት ነው። በሌሎች በውጭ ሀገራት የምትኖሩ አበሻዎች ካላችሁ ለእናንተ ሊሰራ ስለሚችል ይሄንን ቀጥታ የምታዩትን በቀጥታ ያሳያችኋለሁ። ለኢትዮጵያኖች ግን ዞር አድርገን የምንጠቀምበትን ወይ አሳያችኋለሁ ማለት ነው። ስለዚህ ተከታተሉኝ። እያንዳንዱ ቀላል ስቴፖች ናቸው፣ እነሱን ማድረግ ብቻ ነው የሚጠበቅብን ማለት ነው። ስለዚህ አሁን ይሄ ክሊክ ባንክ ዌብሳይት ውስጥ ነን። እዚህ ዌብሳይት ላይ አፊሊየት ማርኬቲንግ የሰዎችን ፕሮዳክት በማስተዋወቅ በቀላል ከነዛ ኮሚሽን በጣም አሪፍ ኮሚሽን የሚታሰብልን በአንዴ በጣም ብዙ ገንዘብ ማግኘት እንችላለን። አንዴ ስንሸጥ በደንብ ገንዘብ መስራት ስለምንችል ይሄ በጣም አሪፍ ማርኬቲንግ ሲስተም ነው እና የት ላይ ልናስተዋውቀው እና የት ላይ ልናገኝ እንችላለን ማለት አሁን የኢትዮጵያን እዚሁ ኢትዮጵያን ሰው ሊገዛ እንዲፈልግ አይችልም። ምክንያቱም እዚህ ላይ አገልግሎት ስለማይሰጥ ይሄ ኦልሬዲ እንዴት ነው የምናስተዋውቀው የሚለውንም ስለማሳያችሁ አብራችሁን ቆዩ። ስለዚህ ይሄንን አሁን የምታዩት 4.2 ቢሊየን ብር ከፍሏል ማለት ነው ይሄ ዌብሳይት። ስለዚህ 200 ካንትሪዎች በላይ ይሰራል፣ እንዲሁም ለ20 ዓመታት በላይም አገልግሏል ማለት ነው ይሄ ዌብሳይት። ስለዚህ ምንድነው የምናደርገው? ሳይን አፕ እናደርጋለን። ስለዚህ ቪፒኤናችሁን ማብራት እንዳትረሱ፣ ምክንያቱም በአሜሪካ ሀገር እንደሆነ አድርገን እንገባለን። ኢትዮጵያ ላይ አብዛኞቹ ነገሮች የፔመንት ሲስተም ስለሌለ ኦንላይን ብዙ አይሰሩም። ስለዚህ እናንተ ፔነር አካውንት ያስፈልጋችኋል፣ ምክንያቱም ኢንተርናሽናል የሆነ በቀላሉ መክፈት የምትችሉት አካውንት ስለሆነ ፔነር አካውንት መክፈታችሁ ግድ ነው። ስለዚህ ፔነር አካውንት ከከፈታችሁ በኋላ ወደዚህ ሳይት መጣችሁ፣ ሴሌክት ካንትሪ ሲለን ቪፒኤናችን የተጠቀምበትን ዩናይትድ ስቴትን እናስቀምጣለን ማለት ነው። ስለዚህ እዚህ ጋር ፈርስት ኔም ምናምን የሚሉትን የአሁኑን ስማችሁ ኖርማሊ መጠቀም ትችላላችሁ። ነገር ግን አጠቃላይ ፌክ ጀነሬተር ኢን ዩኤስ የሚላለ ሜል አሜሪካን። እዚህ ጋር ፌክ ምንድን የሚያስፈልገን? ምክንያቱም ኦልሬዲ ኢትዮጵያ ላይ እንድንጠቀም ካልተፈቀደልን፣ ስለዚህ እንደ ሌላ ሀገር ዜጋ ሆነን የሌላ ሀገር የውሸት የሆነ መረጃ አስገብተን ነው ማለት ነው ይሄንን አካውንት የምንከፍተው። ይሄንን ስላችሁ እና እንዴት ይከፍለናል የውሸት ነው ምናምን ባይከፍለንስ አትበሉ፣ ችግር የለም ያንንም መንገድ አሳያችኋለሁ። ስለዚህ አሁን የዩኤስ ዩናይትድ ስቴትስ የሆነ ሜል አሜሪካን የሆነ ዜግነቱ ሰው ፕሮፋይል አመጣልን ማለት ነው። ስለዚህ እዚህ ጋር እንደምታዩት ሙሉ መረጃው ኢቨን ክብደቱ ቪዛ ካርድ ነምበሩ ምናምን ሳን ቀየረው እዚህ ጋር ራሱ ሪፍሬሽ አድርጎ ነው አንድ ፕሮዝ ላድርገው። ስለዚህ እዚህ ጋር አሁን ልክ እንደምታዩት ዌብሳይቱ ምናምን ኦልሬዲ ተቀምጧል። ግን የምታዩት ይሄ ፌክ የሆነ ነገር ነው ማለት እውነተኛ የሰው መረጃ ሳይሆን እያገኛችሁ ያላችሁ የውሸት ጀነሬት የተደረገ ፈበረከ ማለት ትችላላችሁ። ያንን አካውንት ነው የምንጠቀም። ስለዚህ አሁን እዚህ ጋር ፈርስትን የሚለው ላይ እናስገባለን ኮፒ ያደረግነውን። ነገር ግን ይሄ የመጀመሪያው ስም ኬሻ የተባለ ስም ነው። ስለዚህ ሌላኛውን ክፋል ያለውን ኦቾ የሚለውን ላስትኔም አድርገን እንጠቀማለን። ከዛ እዚህ ጋር ፕላስ ዋን ማድረግ እንዳትረሱ። ከዛ ስፔስ አድርገን እዚህ ጋር ጀነሬት ያደረገልን ላይ የዚህ ሰውዬ ሊሆን የሚችል እንደገና ፎን ነምበር ስለ ጀነሬት ስለተደረገልን እሱ እንጠቀማለን።
ከዛ ኢሜል አድሬስ ላይ ግን ስንመጣ ምንድን ነው የምናደርገው? ፔነር አካውንታችን የከፈትንበት የእኛን ሪል የሆነ ኢሜል አድሬስ ነው ማለት ነው መጠቀም ያለብን እዚህ ጋር፣ እንጂ እዚህ ጋር ጀነሬት የተደረገልንን አይደለም። ምክንያቱም ፔነር አካውንታችንን ማግኘት የምንችለው ይህንን አካውንት ስንከፍት በእኛ በራሳችን ብቻ ስናደርገው ነው። ካልሆነ ግን ሌላ ተበላም ማለት ነው። ስለዚህ ያ እንዳይሆን እዚህ ጋር ኢሜላችን ሪል የኛን የሆነ ኢሜል ነው የምናስገባ። እኔ ኦልሬዲ በእኔ ኢሜል ፔነር ባለኝ አካውንት ማለት ነው ጂሜል አካውንት ስለከፈትኩበት ይህን ፌኩን ብጠቀም ችግር የለም። ጀስት ለእናንተ ለማሳያ ስለሆነ፣ እናንተ ግን እውነተኛ ኢሜል አድሬሳችሁን ነው የምትጠቀሙ። ኮንትሮል ፕላስ እያደረግኩ ነው ኮፒ ማድርገው። እዛ ኮንትሮል ፕላስ ቪ ፔስት አደርጋለሁ። እዚህ ጋር ፓስወርድ ስትጠቀሙ ምናልባት እንደዚህ አይነት እንትኖች ላይ ስትሮንግ ብትጠቀሙ አሪፍ ነው። ስለዚህ እሺ ፓስወርድ ተጠቀምኩ። ከዛ ኮንቲኒው ቱ ተርም ኤንድ ኮንዲሽን ይላል። እዚህ ጋር ታነቡታላችሁ። ኮንዲሽኖች ተርሞች አሉ፣ የእናንተ ስምምነት ማለት ነው። መስማማታችሁን ለመግለጽ ማንበብ ካስፈለጋችሁ ማንበብ ትችላላችሁ። እንዴት መስራት እንደምትችሉ ምናምን፣ ህጋቸው አይነት ስታፍ ነው ያለበት አጠቃላይ። ከዛ አክሴፕት ተርም አድርግ ያለው ተቀብያለሁ ማለት ነው ትላችኋላችሁ። ጆይን ክሊክ ባንክ ይላል። ይሄ በተን ልክ እንደዚህ ክሊኬብል ወይም መጫን እንድትችሉት ሆኖ የሚመጣው ወይም ብርቱካናማ ቀለም የሚኖረው ሪል መስራት የሚቻልበት ሀገር ላይ ሆናችሁ እየከፈታችሁ እንደሆነ ካሰበ ብቻ ነው። በነገራችን ላይ ይሄንን ካላሰበ ግን አካውንቱ ሲጀመር ያችበትን እንድትጫናት አይፈቅድላችሁም። ስለዚህ አይመጣላችሁም ማለት ነው። ስለዚህ ይሄ ከሆነ ኦልሬዲ አውቆባችኋል ማለት ነው። የውሸት አካውንት የዛ ሀገር እንዳልሆናችሁ ወይም ኢትዮጵያ ላይ እንደሆናችሁ ቀድሞ እሱ አውቋል ማለት ነው። ስለዚህ ቪፒኤናችሁን ቀድማችሁ ማብራታችሁን እንዳትረሱ ለማለት ያክል ነው። ስለዚህ እዚህ ጋር ቲዩቶሪያል ነስታችሁ ወይስ በራሴ መንገድ መሄድ እችላለሁ የሚለውን ነው እዚህ ጋር እኔ አሁን እየነገርኳቸው ያለሁት ስለሆነ፣ እዚህ ጋር ሰክሰስ ያደረጉ ወይም ደግሞ ስኬትማ የሆኑ ሰዎችን ምናምን ነው የሚነግሯችሁ። ስለዚህ ኦልሬዲ ይህንን አውቀዋለሁ ብዬ ኮምፕሊት ማይ ፕሮፋይል እለዋለሁ ማለት ነው። ስለዚህ ፕሮፋይላችሁን አሁን ማጠናቀቅ አለባችሁ። እዚህ ጋር ኢሜይል ሪከቨሪ ኢሜይል ነው ኦፕሽናል ነው፣ ባታስገቡበትም ችግር የለውም። እዚህ ጋር ግን የእናንተ ኢሜይል ነው የሚቀመጥ ማለት ነው። እዚህ ጋር ማስተካከል የምትፈልጉትን ነገር ማስተካከል አለባችሁ። እዚህ ጋር ለምሳሌ ኒውዮርክ ሲቲ ላይ ሰርቲዝ ስትሪት የሚባል አለ፣ እሱን ማድረግ ትችላላችሁ። ኖርማሊ ይሄን ያህል እንትን አትበሉ፣ ምክንያቱም ጉግል ላይ ሰርች እያደረጋችሁ ልታውቁት የምትችሉት ነገር ነው ይሄ። ኦፕሽናል ስለሆነ ኦፕሽናል የሆኑ ነገሮችን ብዙ አልጠቀምም። እዚህ ጋር ሪጅን ወይም ስቴት ኒውዮርክ እንጠቀማለን፣ ኒውዮርክ። ስለዚህ ኦልሞስት ኒውዮርክ ሲቲ፣ ኒውዮርክ ሲቲ ኒውዮርክ ሲቲ። ከዛ ዚፕ ኮድ ወይም ፖስታል ኮድ የሚሉትን በቃ እናንተ የፈለጋችሁትን መጠቀም ትችላላችሁ። እኔ 1013 ሚሊዮን የዚፕ ኮድ ተጠቅሚያለሁ ማለት ነው። ስለዚህ እዚህ ጋር ፔኔማችሁ ማን ነው? እዚህ ጋርም ሪል የሆነ የእናንተን መረጃ ነው የምታስገቡት። እዚህ ጋር ጀስት ለእናንተ ለማሳያ ስለሆነ ሪል ያልሆነ ነገር አስገባለሁ። ታክስ አይዲ እዚህ ጋር ነው እና የሚይዟችሁ ታክስ አይዲ። ታክስ አይዲ ምንድን ነው? ታክስ የተከፈለበት ለዩኤስ የሚላክ ያ አይነት አይዲያችሁ ነው። ስለዚህ ያንን አይዲ ደግሞ ማግኘት አንችልም እኛ ኢትዮጵያ ውስጥ ነው ያለን። ስለዚህ አሁንም እየከፈት ነው ያለ ነው ይሄ እያታለል ነው ያለ። ስለዚህ አሁንም ምን እናደርጋለን? ፌክ ታክስ አይዲ ጀነሬተር እንጠቀማለን።
ጀነሬተር እንለዋለን ማለት ነው። ፌክ አይዲ ጀነሬተር አሁንም ይመጣልናል። እውነቱ ፌክ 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 የሆነ ምክንያቱም ይህ እንድናደርግ የሚያስገድደን እንዲህ አይነት ፔመንት ሲስተሞች አለመኖራቸው ለኢትዮጵያ ብዙ ያልተመቻቹ ነገሮች ስላሉ ነው። ማለት እዚህ እነሱ ጋር በጣም በቀላል ልትሰሯቸው የምትችሏቸው ነገሮች ብዙ አሉ። ያሁን በፈለግኩት በጣም ብዙ ያድግሞኛል እና እነዛን ነገሮች ማግኘት የምትችሉት ፔመንታችሁ ፔፓል የሚባለው አካውንት ሞር ካላችሁ እና ሞር ደግሞ አሪፍ እና በጣም ቀላል ነገሮችን አብዛኛው ጊዜ የዛው ትውልድ ኔቲቭ ስትሆኑ ምናምን የሚያሰራችሁ ስራ አለ በመናገር ምናምን አሪፍ ገንዘብ ልትሰሩባችሁ የምትችሉ እና በዚህ መንገድ ብዙ ነገር እኛ ይቀርብናል። ስለዚህ ግድ ነው እኛም እንዲያደርገን ያው ለመጠቀም መሞከራችን ማይቀር ማለት ነው። ስለዚህ ይሄ ፌክ አይዲ ጀነሬት ተደርጓል። ስለዚህ እዚህ ጋር እንደምታዩት ፕሪፔር ታክስ አይደንቲፊኬሽን ምናምን የሚሏሉ፣ ግን እዚህ ጋር እኔ የምጠቀመው ኢንዲቪዥዋል ታክስ አይደንቲፊኬሽን ነምበር የሚለውን ኮፒ እናደርጋለን። ኦልሬዲ ፌክ የሆነ ነምበር ነው። ስለዚህ ኮፒ አድርገን እዚህ ጋር ታክስ አይዲ የሚለው ጋር ፔስት እናደርጋለን። እዚህ ጋር አሁንም እሺ አይላችሁም። ስለዚህ 94 ከሚለው በኋላ ታክ ሃይፈን ማድረጋችን ግድ ነው ማለት ነው። ስለዚህ 94 ባለሁለት በዚህ ፎርም ማድረግ እንችላለን። አራት ነበሩ አልሰራም። ኦኬ እንደገና ጀነሬት እንዲያደርግ ማድረግ አይ ዋንት ቱ ኦፕቲማይዝ። ስለዚህ እዚህ ጋር ምንድነው አፊሊት ማርኬት ነው ፕሮሞት ላደርግ የመጣው ትሉታላችሁ። እዚህ ጋር ከዜሮ ገቢያችሁ ከዜሮ እስከ $5,000 የሚለውን መንካት ነው ያለባችሁ። ስለዚህ አሁን እዚህ ጋር ታክስ አይዲው ስላልሰራልን እንደገና ሪፍሬሽ ነገር ነው አዲስ ታክስ አይዲ ለማግኘት ነው ይህን ሪፍሬሽ ያደረኩት። ከዛ እዚህ ጋር አዲስ ሰጠ ማለት ነው። ያንን አዲስ ታክስ አይዲ መጠቀም እንችላለን። ኦኬ ሶሪ ኮፒ እናደርጋለን። እስኪ ወስደን ፔስት እናደርጋለን። ከዛ አሁን ለላ ሰራልን ማለት ነው 97 አድርገን እናደርጋለን። ስለዚህ ሴቭ እናደርገዋለን ማለት ነው። ስለዚህ የክሊክ ባንክ አካውንታችንን ከፈትን ማለት ነው። ስለዚህ ሴክሰስፉሊ ከፈታችኋለን። ኦኬ ስለዚህ ሴቭ ተደርጓል። አሁን ሌሎች ነገሮች ይፈቀድልናል ማለት ነው። ስለዚህ አሁን እዚህ ጋር ምን ታደርጋላችሁ? አካውንት ክሬት ታደርጋላችሁ። እዚህ ጋር ክሬት አካውንት ትሉታላችሁ። አካውንት ታይፓችሁ ምንድን ነው? ፕሮሞት ለመሸጥ ነው። እዚህ ጋር ሴል ፕሮዳክት የራሳችሁ ፕሮዳክት ካላችሁ ላይ መጽሐፍ ጽፋችሁ ወይም ዌብሳይት አዘጋጅታችሁ ወይም ማስተማሪያ ቪዲዮ ካላችሁ እነዛን ነገሮች መሸጥ የምትፈልጉ ከሆነ ሴል ፕሮዳክት ውስጥ ትገባላችሁ። ካልሆነ ግን አፊሌት ትልቃላችሁ ለማስታወቅ ከሆነ። ስለዚህ እዚህ ጋር ኒክኔማችሁን ይጠይቃችኋል። እዚህ ጋር ፋንቶኒሞስ። ስለዚህ ኒክኔማችንን ፋንቶኒሞስ አድርገናል። ስለዚህ ኮንግራጁሌሽን ኒክኔማችሁ መጠቀም ትችላላችኋለን። ስለዚህ እዚህ ጋር እኔ እየከፈትኩት ያለሁት ፌክ ስለሆነ ነው ማለት ይህንን አካውንት ስለማልጠቀመ ነው። ፋንቶኒሞስ አለኝ። ስለዚህ አሁን ቀጥታ ምንድነው ምን እንደምናደርግ ያሳያችኋለሁ። አፊሌት ማርኬቲንግ ውስጥ እንገባለን። ስለዚህ ይሄ ማርኬት ፕሌሳችን ነው። ቀጥታ የምንሸጠውን ፕሮዳክት እዚህ ጋር ነው የምናገኛቸው ማለት ነው። ልክ እንደምታዩት እዚህ ጋር አርቲስ አሲን ቤቲንግ ሲስተም ቢዝነስ ኢንቨስቲንግ ኮምፒውተር ኤንድ ኢንተርኔት ኪንግ ፉድ ወይም ምናምን የሚባለው እዚህ ላይ ይመጣላችሁ ማለት ነው። ስለዚህ አሁን እናንተ ማድረግ ያለባችሁ እዚህ ጋር የምነግራችሁ ሁሌም ቢሆን የሆነ ተያያዥ የሆነ ነገር ከጊዜው ጋር አብራችሁ ለመሄድ ሞክሩ። አሁን በዚህ ሰዓት ባለንበት ሰዓት
ሞር የፊትነስ እና ሄልዝ ሪሌትድ የሆኑ ነገሮች ናቸው የሚታዩ። ስለዚህ እዚህ ጋር ሄልዝ ኤንድ ፊትነስ ሪሌትድ የሆነ ካታጎሪ ስላለልን እነሱን እንከፍታለን ማለት ነው። ስለዚህ እነሱን ለመክፈት ስለዚህ ያው ከፈተልን ማለት ነው። ሄልዝ ኤንድ ፊትነስ ሪሌሽን ያለው ካታጎሪ የተከፈተ። ስለዚህ ሄልዝ ኤንድ ፊትነስ እዚህ ጋር መጣልን ማለት ነው። ስለዚህ እዚህ ጋር እንደምታዩት ይኸውላችሁ እነዚህ በሙሉ ሊሸጡ የሚችሉ እቃዎች ናቸው ማለት ነው። እና እናንተ የምታገኟቸው ፐርሴል የእናንተን የሆነ ሰው የእናንተን ሊንክ ከፍቶ ይህንን እቃ ቢገዛ ወይም ደግሞ የማስተማሪያ ቪዲዮ ከሆነ በዛ ሊንክ ብቻ የእናንተን ሊንክ ተጠቅሞ ያንን አገልግሎት መጠቀም ከቻለ እናንተ ለምሳሌ እዚህ ጋር $104 በአንድ ሰው ታገኛላችሁ ማለት ነው። ስለዚህ እዚህ ጋር ደግሞ ሞር እውነት ነው በቃ ሞር ሄልዝ እና ፊትነስ ላይ ስለሆነ አብዛኛው ሰው ያለ ያንን ኮንሲደር አድርጋችሁ እናንተ ይሄን መግባታችሁ ግድ ነው ማለት ነው። ስለዚህ ፕሮሞት ማድረግ ስንፈልግ ምን እናደርጋለን? ፕሮሞት እንለዋለን ይሄንን። ስለዚህ መረጃ መጀመሪያ ገብታችሁ ብታዩት ሞር የተሻለ ነው፣ ምክንያቱም ይመረጣል ስለምታስተዋውቁት ነገር ግዴታ ነው። ከዛ በመቀጠል ግን ይሄንን ልክ እዚህ ጋር እንደዚህ የምታዩት ይከፍትላችኋል። ኒክኔማችሁ ቅድም የሰጠነው ነው፣ አንቶኒ ማውስ ነበር ያልኩት። ስለዚህ ክሬት እዚህ ጋር ኦፕሽናል ነው፣ ኤፍቢ ማድረግ ትችላላችሁ ወይ ምናምን። ይሄ ትራኪንግ አይዲ ስለሆነ ኦፕሽናል ነው፣ ባታደርጉትም ችግር የለው። ስለዚህ እዚህ ጋር ኮፒ ታደርጉታላችሁ። ያው ሰክሰስፉሊ ኮምፕሊትድ አለን ማለት ነው። ስለዚህ አሁን ምን እናደርጋለን? ቀጥታ እዚህ ጋር እቺ ልክ እንደምታዩት ይሄኛው ሊንክ ተሰጥቶናል። ስለዚህ በዚህ ሊንክ ከገቡ የእናንተን ቀጥታ ፕሮዳክት ነው ማለት ነው የሚያገኙት። ግን የአንዲዮንስ ይሄ ልክ እንደምታዩት የረዘመ ነው። ስለዚህ ምን እናደርጋለን? ይሄንን ኮፒ እንዳደረግ ነው ቢትሊ ዶት ኮም ይባላል። ይሄ ምንድነው ሊንካችንን የሚያሳጠርልን ነው ማለት ነው። ሊንኩ እንደምታዩት በጣም ረዘም ብሎ ትንሽ የተንዛዛ ነገር ስላለው ቢትሊ ላይ እንገባለን። ቀጥታ ፕሮሞሽን ሊንካችንን ኮንትሮል ፕላስ፣ ይሄ የቪፒኤኑ ነው እየጠየቀኝ ያለ ለቪፒኤኑ፣ ለዚህም የት ሀገር እንደሆነ ያለ ለእያንዳንዱ ዌብሳይት ይጠይቀኛል። ልክ እንደምታዩት ኮንትሮል ፕላስ ቪ አድርጌ ለማንኛውም ሊንኩን ሾልትን አድርግልኝ ያልኩት ልክ ስለው እዚህ ጋር እንደምታዩት አሳጥሮ አስቀምጦልኛል፣ ወይም ደግሞ እዚህ ጋር ኮፒ አደርገዋለሁ። ከዛ ሊንኬን አገኘው ማለት ነው። ስለዚህ አሁን ምን እናደርጋለን? አካውንታችን ከፍተን ስለዚህ የምናስተዋውቅለት ሰው ሊንኩን ሰጡናል ማለት ነው። ይሄንን አስተዋውቁልኝ፣ በዚህ ከገዛችሁ እኔ $104 ከፍላችኋለሁ ተብሏል። $104 ስለዚህ ኦልሞስት ወደ 20 ሰው ቢያይልን ራሱ ስንት ሊሆን እንደሚችል እንግዲህ ለእናንተ ልተው። $2000 ማለት ወደ እኛ ሲመጣ ደግሞ በጣም ብዙ ገንዘብ ነው የሚሆንልን። ስለዚህ ይሄንን ፔመንቱን በፔነር ነው የምንቀበለው። ዝሩዝሩ ፔነር ስለሆነ በዳይሬክት ዲፖዚት ሳይሆን ፔነር አካውንታችንን ሪኩዌስት መን ያደርገን ቀጥታ የፔነር አካውንታችንን ባንክ ኢንፎርሜሽን እንሞላለታለን። ከዛ ቀጥታ ብሩን ለእኛ ነው ማለት ነው የሚልክልን። አሁን እዚህ ጋር ማሳያችሁ የት ላይ ሄደን እናስተዋውቀው ነው። እዚህ ጋር ስታስተዋውቁ እናንተ ምንድነው የምታደርጉት ነገር ግልጽ መሆን አለባችሁ። ፊትነስ ኤንድ ዌት ሉዝ እዚህ ጋር ግሩፖች ታያላችሁ። ምክንያቱም የያዛችሁት የምታስተዋውቁት የሚፈለግበት ቦታ ጋር መሄድ አለባችሁ ቀጥታ። አሁን እኛ የፊትነስ እና የሄልዝ ነው የወሰድ ነው። ስለዚህ ቀጥታ እየሄዳችሁ እነዚህን ግሩፖች ጆይን ታደርጋላችሁ ማለት ነው። ምክንያቱም ሞስት አሁን እዚህ ጋር እንደምታዩት 26000 ሜምበር አለው። 71 ይሄ አያስፈልገኝም። ናቹራል ዌት ሉዝ ኤንድ ሰፖርት ግሩፕ የሚሉ አሉ። ሪኩዌስት። ስለዚህ አሁን ባክ እናደ
እዚህ ጋር የሚመጡልን ለምሳሌ ልክ እንደምታዩት በዛ ያለ ሜምበር ያለባቸው ሄልዝ ኬር ኤንድ ፊትነስ እዚህ ጋር ጆይን ታደርጋላችሁ ማለት ነው። 26000 የ123000 የ127000 እንደዚህ ያሉ እንትኖችን ጆይን ታደርጋላችሁ። ልክ አፕሩቭ ስትደረጉ ገብታችሁ ስለ ሊንካችሁ ፎቶ እና ዲስክሪፕሽን ብትጽፉ ሞር አትራክት ለማድረግ ያስችላችኋል። ከዛ ይሄንን ሊንካችሁን ቀጥታ ሄዳችሁ ፖስት ማድረግ ነው ማለት ነው የሚጠበቅባችሁ። ስለዚህ ያስኩትን ሊንክ ፖስት ባደርገው ምንም ጥቅም አላገኝበትም፣ ምክንያቱም በፔነር አካውንት አይደለም የከፈትኩት። ፔነር አካውንት ባለው ኢሜይል ስላልሆነ ፌክ የሆነ ነው። ምንም ጥቅም ስለማላገኝበት ይህን ሊንክ ፖስት ባደርገው ምንም እንትን የለም። ግን እናንተ እያንዳንዱ የምታስተዋውቃቸውን እቃዎች ወይም ደግሞ እያንዳንዳቸው ሰርቪሶች ቀጥታ ወደሚፈልጉ የፌስቡክ ግሩፖች፣ ቴሌግራም ግሩፖች ሆኑ የተለያዩ ቦታዎች ቀጥታ ኢቨን ሰዎችን ራሱ በማናገር ላይ ብቻ ያልኳችሁ እያወራችኋቸው እንደዚህ እንደዚህ ያለኝ ምናምን ብላችሁ ፎርማል የሆነ ኖርማል እንግሊዝኛዎችን በመጠቀም ማለት የሆነ የድርጅት አይነት ካደረጋችሁት ሞር ለስካም ነው ብሎ ይጠራጠሯቸዋል። ግን ግራማቲካል ምናምን ሳትጨንቁ ብዙ ያንን ብትልኩላቸው የሰው አፊሌት ማርኬት እንደሆነ ስለሚያስቡ ቀጥታ እቃዎቻቸውን ሊገዙላቸው ይችላሉ ማለት ነው። ስለዚህ የዛሬ ይዤላቸው የቀረብኩት ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ፣ ከዛ በፊት ግን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ስለዚህ ላይክ ማድረግ እንዳትረሱ፣ እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ፣ እንዲሁም ቪዲያችንን ሼር ያድርጉልን። አስተያየትና ጥቆማዎትን በኮሜንት ያደርሱን። ቻው።